ምስክርነት ሶስት ነገር አለው አንደኛ ለእግዚአብሔር ክብር ሁለተኛ ተቀምጠው ለሚሰሙት እምነት እና ለአገልጋዮች ሶስተኛ ስትመሰክሩ ጠላታችሁ ይደቃል ሮብ ቀን ከቀኑ 6 ሰዓት እንዴት አርገን ተሰጠው አላቅም 20 ሺህ ብር ከንግድ ባንክ አውጥቼ ሰጠሁት በጣም ያለቀስ ለፖሊስ ሄድኩት ፖሊስ ሸገር መናፈሻ ጋር ሄድኩና ሲናገራቸው ስልክ ሲጭናሉ ሰጣሁት ከዛ መጨረሻ ላይ እንብያለ ማዛት ጀመረ በጥርስ አስነክዝሻለሁ አሰቅልሻለሁ አስገድልሻለሁ ፖሊስ ጣቢያ ሄደሻል አንቺ ስለኝ በጣም አንተም ስትናገር ነቢያቶች ሁለታችሁ ስትናገር ቃሉ ለእኔ ነበረ አትዋረድብን በቃ ብዙ ነገር እያሉ ተቀብዬ ከዚህ ወጣሁና ልክ ከዚህ ሲወጣ ደወለ ሶስት ነገር አለው አንደኛ ለእግዚአብሔር ክብር ሁለተኛ ተቀምጠው ለሚሰሙት እምነት እና ለአገልጋዮች ሶስተኛ ስትመሰክሩ ጠላታችሁ ይደቃል በቃ ሆነላት ይያለ ጉርጓድ ነው የሚገባው አሜን ነው እግዚአብሔር ምንድነው ያረጋልሽ የዛሬ 5 ወር አካባቢ ማለት ነው እና ወደዚህ ቸርች መጣሁት የመጣሁት ሌባ ብርድ ወስዶብኝ ነበር ማዳኔት አስነክቶኝ ማለት ነው እዛ ቡና ምሰራበት ቦታ ጋ ሌባ ሌባ አው ምን አረገሽ ማዳኔት አስነክቶ ብርድ አበድርኝ አለ ብርድ መጀመራ አላበድርም የለኝም አለ አይ ያቀሻል ያቀሻል ያቀኛል አው የስምንት ወር ነው የማቀኝ ማለት ነው ከዛ የወለጋ ልጅ ነውና አስኩል አስተማሪ ነኝ አለ ዕቁብ 40 ሺህ ብር ይወጣልኛል በ30 ይወጣልኛል አበድርኝ አሁን ሽሮ ቤት እየፈለክሽ አይደለም አሁን ቡና አልሰራም ይያልቻ አይደለም እሱም ብር ስላላገኘሽ አበድርን ስል አላበድርም አልፈልግም አልኩት ከዛ ያለ ያለ አንድ 3 ቀን በኋላ መጣና ሮብ ቀን ከቀኑ 6 ሰዓት እንዴት አርገን ተሰጠው አላቅም 20 ሺህ ብር ከንግድ ባንክ አውጥቼ ሰጣሁት እንደገና ደግሞ ከዛ መጀመሪያ እንትን ዕቁብ ከፍዬ በ30 ስለማመጣል 6000 ሲጭን አለ ሰጣሁት 26000 ብር ሆነ ከዛም በኋላ ልጁ ስልክ ዘጋብኝ ሲዘጋብኝ በጣም ተጨነኩኝ አንዴ አነሳል አንዴ ዘጋል 30 ማለፈ በጣም ያለቀስኩ ለፖሊስ ሄድኩት ፖሊስ ሸገር መናፈሻ ጋር ሄድኩና ሲናገራቸው ስልክ ሲጭን አሉ ሰጣሁት ውለሳታ ኩል ነገ ጠዋትና አለ ቀራ እንደገና ድጋሜ 3 ቀን ለ3 ተከታይ ና ያሉ ቀራ ከዛም በኋላ ስልክ ቀይሬ ሲሰጥ 7 ስልክ ሆነ ይሄ ሁሉ ስልክ ያንድ ግለሰብ ነው አሉ አዎ አልኩት እሱ ሌባ እኮ ነው አሉ ከዛ አባይ ባንክ ጥበቃ ምሽራ ልጅ ይሄ እኮ ሌባ ነው አለ ፎቶ ሲያሳዩ ሱሉልታና ሚዛን እየተፈለገ ነው እሱ አያዝም በዳንነት እየተፈለገ ነው አለውና እንተን እየተፈለገ ነው አለ ከሱሉልታም ከሚዛንም ከሆቴል ሹሉክ ያለ ይወጣል በምን እንደምወጣ እኛ አናቀም ይወጣ ነው ከፖሊስ ካዳንነት አያዝም በቃ አሉኝ ከዛም በኋላ የደወለ ፈልግሻለሁ አለ እሺ ብርድ ችግር የለም ና እንደውም ጓደኛነት እንቀጥላለን ና አልኩና አውቄ ወደኔ እንዲመጣ ማለት ነው ከዛ መጨረሻ ላይ እንብያለ ማዛት ጀመረ በጥርስ አስነክዝሻለሁ አሰቅልሻለሁ አስገድልሻለሁ ፖሊስ ጣቢያ ሄደሻል አንቺ ስለኝ እሺ ምናም ብዬ ለእግዚአብሔር እያለቀስኩ አንድ ኦስኮዶስክ ነውና ፖሊስ እኔ ጋር መጣል ሚስቱ ከኔ ጠገብ ሽሮ ቤት ትሰራለችና አንቺ እኮ ጥሩ ቸርች ደስ ምል አንቺ በጌታ ነሽ እኔ እንግዲህ በጌታ አይደለምና ወደ ቦሌ አካባቢን ሲሰራ በነበርኩ ሰዓት ባልና ሚስት ናቸው ጥሩ ቸርች ሉሳዲሻለ ኡሳዳኛ እነኚህ ባልና ሚስቶች እግዚአብሔር ይባርካቸው ለእግዚአብሔር ክብር ይሁን ባልና ሚስቶቹን እግዚአብሔር ይባርካቸው ያው ጣላ ሲደፋ ያያውት እኮ ነው አጨብጭባችሁ ለእግዚአብሔር ክብር እሺ ከዛም በኋላ ጎርጊስ ጣብቂ ለማንም እንዳትናገራለ እሺ ብዬ ትራንስፖርቱን ከፍዬ ቀጥታ እዛ ጋር ስደርስ ጠፋበት ሰው እየጠየቀ ኢንስትሮቹ እየጠየቀ እዚህ ቦታ አስገባኝ የዛሬ 5 ወር ማለት ማዚያ 11 ማለት ነው ከዛ እዚህ ገባንና
زاغا تنبركككوت انانتا لمطاچ مزاغا تنبركككونا فوروغرامي مرا سلاني مالك انتن قال لا يناغرا لناغرا بانانتا يتتمد يا وطمد راسو غبابطال انشي اتواردج مشو واردالشن امين بيي يالقسكو زاغا تنبركك يا تقبلكو يا تقبل كازا ما قرشا لا انانتا متاچو عند شت سوا نبي ستصلي نبرتش زاغا اتشن متاكل صلي صلي اتشن متاكل مدانت كو ايزشال اتشن متاكل سيتيو اتامنم اتامنم انقديو شالچو اجوان اندي ادرغا ودانه مالتنو راساچو اوقاچو بونه نغر يادرغاچو شو يادرغاچو زارا يفرسال بلا ستصلي امين بيي تقبلكو زاغا ونيه مالتنو كذا ساونته تنقطقطنا تسمعني بقى በጣም አንተም ስትናገር ነብያቶች ሁለታችሁ ስትናገር ቃሉ ለኔ ነበር አትዋረድም በቃ ብዙ ነገር ያሉ ተቀብየ ከዚህ ወጣውና ልክ ከዚህ ሲወጣ ዳወለና ብርሽን እኮ ሰጥሻለሁ ፖሊስ ጋር አትጂ ምንድነው መቃም በጣም ማውራ ጀመር ሀርብ ማታ ቀዳሜ ሙሉ ቀን ቀዳሜ ማታ ለካሱ ምስቱ ማለ ሚዛን ያለው አኔም ቡራዩ ቀይራለሁ ከሱልታ ስለነበር ከዛም በኋላ አስተማሪ ናት ምስቱ አብሮም ያስተምሩት ለካ እናቱ ሞታበታለችና ለቅሶ እሷ ቤት ሄዶ አይቷል ፖሊሱ ይነጋ ደወለ እንዴት አረገ ሲል አረ በጣም እየተንገበገበ ነው ልጅው አልኩት ሊገለኝውን እኔ አላቀም እኔ ፈራው ለይወት አልኩት ማን ነው ስሙ ታረቀኝ ጅሬኛ አባላል እሱ እኮ ሌባ ነው ያምሻው እኮ ባንት ሞጅሬ ይጃሎ ሌባ ላቦሮ ነው ለምን ጴንጤ ነው እሱ ለምን ሙሉ ወንጌል ነው እሱ ምንድነው ምናምን ስላለ እንደውም አገባሻለሁ ያለ ምናምን ቀለበት አድርገ ቤተክርስቲያን እንደዳለ ያላት ነበር ብሎ ፖሊስ ጋር ሲያወሩ ፖሊሱ ወደኔ ደወለና ሌባሽ ተገንቷል ሶሻው ነው ነው ምን መጣ ትራንስፖርት አዘጋጃ አለ ቀዳሜ ማታ ማለት ቀጥ ብለን ስነድ ልክ እዛ ስንደርስ እጅላ የላከ ነገር ነበርና እግዚአብሔር አንተ ተመለከት እንግዲህ ኡድ ነውና ዛሬ ቸርች መምጣት ነበርብኝ አንተ ከነቀደም እኔ ሻው ያለኝ ሙቀት ያለኝ አቅም ያለኝ ገንዘብ ያለኝ ብዙ ነገር ይፈልጋል ሰው ጉቦ ይፈልጋል ሰው አንተ ጉቦ ማትፈልግ የዛ ነቢያቶች እዛ ነክቶኛል ሰውነቴ ውስጥ ናዝሮኛል እሷም ስትል እሱም ፎቶግራም ሲመራ ብዬ ማኪና ውስጥ ቁጭ ብዬ ልክ ሚዛን ስንደርስ ፖሊስ መጣ ሚሊሾቹም ነበሩ ምንድነው ሲል ወረቀት ይዛቸዋል ሲል እኔ ባውስጤ ጌታን ይጃለሁ ይያልኩ ነበር እዚ ኢየሱስ ያድናል ሚሊሾች ላርጋለሁ እንዲ ያረኩ ለጌታ አይ ማያዝ አይቻልምና ሚሊሻ ፎቶ ሲጭና በኢሞ ማታ ደውልሻለሁ ከስልክሻ ሲል እኔ በጌታ የለመንኩ ባውስጤ የነዛ ነቢያቶች አምላክ አንተ ጣልቃ ግባ ቢገለኝ ምን ቢለኝም ደሞ አታስገድለኝምና እዚ ቤት አልገባ አልወጣም አልኩት አናሳይሽም አንቺ እብድ ነሽና አናሳይሽም ወይ ራስሽን ያጠፋሻል ሲሉኝ እንቢ ብዬ ቀስ አልኩና እዚ ማደቁም እና በር አሳየኝ አልኩት አሳየኝ ከዛ ትንሽ ልጅ ሲወጣ ሄርኩና በር ስለ እንዲገባውና ልጁ መጣ ጅሬኛ አለ አልኩት የለ ማለት ታረቀኛል አለ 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 ባለቤቱ ጋር እሷስ ማናት ሲል ብልሽናት አለ ከዛም በኋላ ለፖሊስ ወዲያው ደወልኩት ልክ ሲደውል ምንድነው ሲል ሚሊሻ አለ ምዛ አኔ ሚሊሻ አላቅም አገሩን አላቅም አንተ ይዝልሻለሁ ብለኛል ታግንቷል ና ሲል የሮጠሱ በዚህ ሲመጣ ከዛ ዳንነት ለካ በሽጉጥ ገላለሁ እንደገና ደሞ ታስሬ ውጣ ብሎ ብርድ ሰጥቶታል መጀመራ ያኛ 50 ሺህ ብር ተበላ መጣ ተደውሎላት ከኔ ጋር ሶስት ወናናል ራሳችን ማለት ነው ሊናስይዘ ተነሳ ነው ከዛ አንተ አንድ አይለኛ ጴንጤናቱላ የመጣች ነውና ሊታስይዝ አምልጦ ሲል ከዛ ወጣና በኮብልስቶ ገባና የሆነ ግቢ ገባና ወጣ ከዛ ፖሊሱ ጋር ደውሎ ተለበል እንት ግንዱ ሽርጋ ብቻ ማለት ነው ሻርብ እንዲያርጋሉ እንደ ሙስሊም ማለት ነው ከዛ በኋላ ፖሊሱ ወረጠ በዚህ ሲመጣ እሱ በዚህ ሲመጣ ወነ ነገር አስቀምጦ እንደዚህ ጓም ማረገና ያዘው ጌታና መስግኑልኝ ጌታና መስግኑልኝ እኔ አቃልልኝ እኔ ተናገርኩት አጨብጭባችሁ ለእግዚአብሔር ክብር ከዛ እሱ ሲያዝ ቤቱ ሲፈታሽ 200 ሺህ በላይ አንድ ቡክ ላይ ያለው የሱ ዓለም ያለው 15000 ካኪሱ ውስጥ እንደገና ይዞ ሲሄዱ ሰራተኛው እሱ ስልክ ደወለችና ማለት መድኃኒቱን ደብቃለች መድኃኒት ሽንት ቤት ከተተች ሰራተኛው እንደገና ደግሞ ተባባሪ ስልክ ደወለችና ጎረቤት ያለው ሌላ የሆነ ልብስ ነው ያው አላወራም እሱና ሌላ ይቃ ጎረቤት ውስጥ ተደብቋል ከዛም በኋላ እሱ መጥቶና እሱንም ያኛው የኔውን ሰውየውን ብር ነው ወሰደን በካቴና ያኛውን በካቴና ሰራተኛውን ምስቱንም አራት ሰው ጋባ ቤቱ እንዳለ ሲፈታሽ የማኪና ቁልፉሉ ኤፍኤም 6 ማታወቃ ሌባ ታዋቂ ነው ከዛ 20 ስልክ ባላይ አጨብጭቡ ለእግዚአብሔር ክብር
ቀኝ ጃችሁን ከፍ አርጉ። ዛሬ በእናንተ ላይ የዘመተ ጠላት እንደዚህ ይያዝ። አሜን ያለ ይሁንለት። ሳታውቁ እንኳን የእናንተ ነገር የበዘበዘ ጠላት በጌታ በኢየሱስ ስም ይያዝ። አጠገባቻለሁ ሰው ልክ እንደዚህ ጠላት ይያዛል በሉት። አሁን ነገርሽ ተመለሰ ነው የምትይው? ተመለሰ መጨረሻ ላይ ማለት ነው። አሁን የሷላ አንድ ምንየል በላይ ነው ተገኘ፣ እሱላም ተገኘ፣ ተረጋጋጠ፣ ፖሊስ እጅ ውስጥ ገባ። ይሄኛው ሁሉ ሲያንስ ቤት ክራይ አስለቅቁ ብሎ ሰውዬ ቤቶታ ሲገባ አንቺ ጅና ውጪ፣ አንተ ጃን፣ አንተ ነህ ሰረቀ፣ አንተ ነህ ሌባ ሲባባሉ ሚስቱ አንስታ በድንጋይ ጭንቅላቱን እዛው ውስጥ እስር ቤት ውስጥ ማለት ነው እሷም ፈነከተች። ከዛ ይሄን ሁሉ ሰማው። አሁን እዛው ውስጥ ነው ያለው። አጨብጭባችሁ ነገር የተመለሰ ነው በአጠቃላይ። በጌታ በኢየሱስ ስም ከበቀል ትጠበቅ። እጃችሁን ዘርጉና በቀል አያገኝሽ በሏት። ምርኮሽ ይመለስ በሏት። በነገራችን ላይ የብዙዎቻችሁ ምርኮ ዛሬ ራሱ ይመለሳል። የእሷ ግልጽ ነው፣ የእናንተ ግን ተደብቆ የተወሰደባችሁ ነገር ዛሬ ይመለሳል። አባት ሆይ እኔ አሜን ብያለሁ። አሜን ላለ ለአንድ ሰው ይሁንለት። ከዛም በፊት እዚህ ሳልመጣ በፊት አንድ ቀን አንድ እህት ያለችና ቡና መጠጣ ሰው እኔ ትዳሬ በልጅ ተበትኖ ነበርና 2015 መስከረም አንድ ነው እሱ የጠፋ ባለቤቴ ማለት ነው። ከዛ ቡና መጠጣ እኔ ፌስቡክ ላይ ያያየው ነው ባልና ሚስት ስለ ትዳር ስለ ልጅ ይጸልያሉ። ብዙ ጸሎት ቅባት ያለባቸው ሰዎች ነው። ለምን ፈልገሽ ቦሌ ሩዋንዳ አትሄጂም ስለኝ ማን ይወስደኛል ብዬ ስል አንድ ይታለች እዛ ጋር አሁን ይዘኝ መጣችሁ ማለት ነው። አብረን የመጣን ፈልገን ጠፍቶብን ከዛ እሷ ይዘኝ ሄደች። እና በጣም እዚህ ውስጥ አስለኝ ነበር። በጣም በከፍተኛ አላርጂክ ሆነ አላርጂክ ነው ብለው ሶስት ሹሮፕ ጨርሼ ነበረ። ከዛ በኋላ ጸሎቱን አሚን ብዬ ሁሉንም ቃልን ወስጀካል ወደ እሷ ተጠጋሁና ማለት ነው ይሄ ባለቤቴ እንደዚህ ወጥቶብኝ ነበረ ብዬ ነገርኳት። እዛ አይዞሽ ብላ እዚህ ጋር ነካችን፣ እዛም ተፈወስኩ። አጨብጭባችሁ ለእግዚአብሔር ክብር። እዛ እጄ ልመሰክር ስል ወደዚህ ወዲያ ገባችሁ እናንተ ማለት እኛ ወደዚህ መጣ። ያኛው አሮጌ ነው። እግዚአብሔር ከአሮጌ ነገር ወደ አዲስ ያምጣችሁ። አጨብጭባችሁ ለእግዚአብሔር ክብር። ተባረኪ። በቃ ይወጣል፣ ችግር የለውም። ቁጭ በይ፣ ለምዳለሽ። ቃል አውጡ እያለች ነው። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ነው።